ኦኬ ሰላም ጤና ይስጥልኝ የአብሰራ ቻናል ተከታታዮች ዛሬ የምናየው የጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ለሚለው የትምህርት አይነት ለቻፕተር 3 ፓርት 1 ወይም ለምዕራፍ 3 ክፍል 1 እናያለን ማለት ነው። እንግዲህ ከዚህ በፊት ቻፕተር 1 እና ቻፕተር 2 የለቀቅን መሆኑን እናሳውቃለን በዚህ አጋጣሚ። ስለሆነም አብሰራ ስቱዲዮ ውስጥ በመግባት ቻፕተር 1 እና ቻፕተር 2 ላይ የተለቀቁ ፕሬዘንቴሽኖችን እንድትከታተሉና ሰብስክራይብ እንድታደርጉ ሀሳብ እንሰጣለን። ዘን በዛሬው የምናየው ደግሞ ዛሬ የምናየው የፕሬዘንቴሽን አካል the topography of Ethiopia and the horn የሚለው ሆኖ በዚህ ውስጥ ሁለት ነጥቦች እናያለን። የመጀመሪያው the physiographic division of Ethiopia ምን ይመስላልና በሁለተኛ ደረጃ ላይ ደግሞ the impact of water relief or topography on the different aspects like the biophysical and socio economic condition ላይ ያለውን ምን እንደሚመስል እናያለን። እንግዲህ ፊዚዮግራፊክ ዲቪዥን ስንል ምንድነው? ፊዚዮግራፊክ ዲቪዥን ኦፍ ኢትዮጵያ Physiographic division of Ethiopia means defining or categorizing the Ethiopian landforms into a distinct regions based upon the physical landform ማለት ነው። እንግዲህ በፊዚካል ላንድፎርም ወይም በኤሊቬሽን መሰረት በማድረግ የኢትዮጵያ መልክዓ ምድር ወይም የኢትዮጵያ ላንድፎርም በተለያየ መልኩ መክፈል ማለት ነው። በዚህም ምክንያት በሶስት እንከፍለዋለን ማለት ነው። የመጀመሪያው ዘ ዌስተርን ሃይላንድ እና ሎላንድ ተብሎ ይከፈላል ማለት ነው። የዌስተርን ፓርት ኦፍ ኢትዮጵያን ወይም ከሪፍት ቫሊ ወደ ምዕራብ አቅጣጫ ወይም ወደ ዌስት ፓርት አቅጣጫ ያለውን የሚያካትት ነው ማለት ነው። ስለዚህ ሁለት ቦታዎች አሉ ማለት ነው። ዌስተርን እና ሃይላንድ እና ዌስተርን ሎላንድ የሚሉት እናያለን ማለት ነው። ዘን በሁለተኛ እንግዲህ ዘ ሳውዝ ኢስተርን ሃይላንድስ ኤንድ ሎላንድስ እናያለን ማለት ነው። ሳውዝ ኢስተርን ሃይላንድ ምንለው አለ፣ ዘን ሎላንድ ምንለው አለ። ዘን ሶስተኛው ደግሞ ዘ ሪፍት ቫሊ ኢት ኢዝ ፋውንድ ቢትዊን ዘ ሳውዝ ዌስተርን ሃይላንድ ኤንድ ሎላንድ እና በሳውዝ ኢስተርን ሃይላንድ ኤንድ ሎላንድ መካከል የሚገኘው ደግሞ የታላቁ የምስራቅ አፍሪካ ስምጥ ሸለቆ አካል የሆነው የኢትዮጵያ ስምጥ ሸለቆ ወይም ሪፍት ቫሊን እናያለን ማለት ነው። እንግዲህ እነዚህ የተለያየ ፊዚዮግራፊክ ዲቪዥን መኖሩ ወይም ዌስተርን ሃይላንድ እና ሎላንድ፣ ሳውዝ ኢስተርን ሃይላንድ ሎላንድ እና ሪፍት ቫሊ መኖሩ ይሄ የራሱ የሆነ ኢምፕሊኬሽን አለው። በምን ላይ? በባዮፊዚካል እና በሶሾ ኢኮኖሚክ ኢንቫይሮንመንት ላይ የራሱ የሆነ ተጽዕኖ አለው። ስለዚህ ይህንን the impact of water relief or topography or landforms on the biophysical and socio economic environment ላይ ወይም ኮንዲሽን የሚለውን በዝርዝር እናያለን ማለት ነው። እንግዲህ ወደ መጀመሪያው ላይ ስንሄድ ጂኦግራፊ ጄነራል ካራክተርስ ኦፍ ዘ ኢትዮጵያን ፊዚዮግራፊ ምን ይመስላል? እንግዲህ ፊዚዮግራፊ ስንል ምን ማለት ነው? ኢት ኢዝ አናዘር ተርም ፊዚካል ጂኦግራፊ ማለት ነው። ፊዚዮግራፊ ስንል ማለት ነው እንግዲህ ወይም የኢትዮጵያ የመሬት አቀማመጥ ምን ይመስላል ማለት ነው። እንግዲህ ይሄ የኢትዮጵያ የመሬት አቀማመጥ ወይም ላንድ ፎርሙ ምን ይመስላል? ዜር ኢዝ ዋት ዘ ኢትዮጵያን ላንድ ፎርምስ ኢዝ ካራክተራይዝድ ባይ ኤ ግሬት ዳይቨርሲቲ። እንግዲህ የኢትዮጵያ የመልክዓ ምድር ወይም ላንድ ፎርም በጣም ቱ ኤክስትሪም ወይም ሁለት በኖር ሳውዝ የሄዱ አካሄዶች አሉ ማለት ነው። ማለትም በጣም ከፍተኛ የሆነ ተራራ አለ፣ በጣም ዝቅተኛ የሆነ ቦታ አለ ማለት ነው። ስለዚህ the Ethiopian landform is characterized by a great diversity in terms of what this will be characterized by the existence of what different flat topped plateaus are there። የተለያዩ ጠፍጣፋ ይሄ ፍላት ቶፕድ ፕላቶ የምንለው ከፍተኛ ቦታ ሆኖ ከላይ ስንሄድ ደግሞ ፍላት ቶፕድ ወይም የጠፍጣፋ አምባ የመሰለ ማለት ነው። ዘን ሃይ ኤንድ ሬጅድ ማውንቴንስ በጣም ከፍተኛና በጣም ወጣ ገባ ወይም በጣም ይሄ ኮንቲኒየስ የሆነ አፕስ ኤንድ ዳውንስ ሙቭመንት ኦፍ ዋት ዘ ማውንቴንስ አር ዜር ኤንድ ዜር ኢዝ ኦልሶ ዘ ዲፕ ሪቨር ጎርጅስ አር ዜር። እንግዲህ ጥልቅ ወንዞች ወይም እነዚህ ጥልቅ ገደላ ገደሎች ወይም ጎርጅ ነው የገደላ ገደል የሚገኙበት ነው ማለት ነው። ዘን ሌላኛው ደግሞ ቫስት ፕሌንስ ወይም እነዚህ በጣም ሰፋፊ ሜዳዎች ላይክ ዌስት ሎላንድ አካባቢ ስንሄድ አሁን ለምሳሌ ወደ አፋር፣ ወደ ሶማሌ፣ ወደ ሁመራ፣ ወደ ተከዜ መስመር በኩል በምንሄድበት ሰዓት እና እንዲሁም በጋምቤላ በደዛ ስንሄድ ቫስት ፕሌንስ ወይም በጣም ዝቅተኛ ቦታዎች ሜዳማ ቦታዎች ይገኛሉ ማለት ነው። ስለዚህ ምን አለ ማለት ነው? ዜር ኢዝ ኤ ግሬት ዳይቨርሲቲ ኢን ተርምስ ኦፍ ዋት ላንድ ፎርምስ ኦር ኢሊቬሽንስ አር ዜር። እንግዲህ በአልቲቱዳል ሬንጅ ስናየው እንግዲህ በከፍታ ልዩነት ስናየው ኢትዮጵያ እንግዲህ ከፍተኛው ቦታ ራስ ዳሽን ነው 4620 ሜትር አበብ ሲ ሌቭል ወይም ከባህር ጠለል በላይ 4620 ሜትር ከፍታ አለው ማለት ነው። ዘን በጣም ዝቅተኛው ቦታ ደግሞ በኢትዮጵያ ኩባርሲንክ ነው ማለት ነው። እሱ ደግሞ 125 ሜትር ቢሎ ሲ ሌቭል ወይም ከባህር ጠለል በታች
እስከ 125 ሜትር ይደርሳል ማለት ነው። ስለዚህ በጣም በዚህ በሁለቱ መካከል በጣም ግሬት ዳይቨርሲቲ ኦፍ ቶፖግራፊ ዊል ቢ ዘ ኤሪያ። እንግዲህ ሞር ዛን 50% ኦፍ the Ethiopian land mass is above 1000 meters of elevation። እንግዲህ በአብዛኛው 50% እና ከዛ በላይ የሚሆነው የኢትዮጵያ መልክዓ ምድር ምንድነው ኢሊቬሽኑ ወይም ተራራዎቹ ከ1000 ሜትር በላይ ናቸው በአብዛኛው ማለት ነው። እንዲሁም ከ1500 ሜትር ጠቅላላ ስናደርገው ደግሞ ከ1500 ሜትር በታች የሆኑት in terms of aerial coverage 44%ን ይሸፍናል ማለት ነው። ዘን this diversity in topography affects the distribution of different phenomena። እንግዲህ since there is a existence of different the elevational ranges are there or great diversity in terms of elevations are there. So this great diversity in terms of elevations have resulted for the existence of different types of soils in our country Ethiopia. That means there is a difference in terms of the soil types in from one area to another area. This will be due to the existence of a great diversity in terms of elevations. Therefore this ይሄ ማለት ምንድነው ሶይል ታይፑ ከቦታ ቦታ እንዲለያይ ያደርጋል ማለት ነው። የሶይል ታይፑ ሶይል ዲስትሪቢዩሽኑ ከአንድ ቦታ አንድ ቦታ የተለያየ ነው። ለምሳሌ ወደ ራስ ዳሽን አካባቢና ወደ ኮባልቲንግ ወይም ወደ አፋር አካባቢ በምንሄድበት ሰዓት የሶይል ታይፑ የቬጂቴሽን ታይፑ የሶሺዮ ካልቸራል አስፔክቱ የክላይሜት ኮንዲሽን ዋይልድ ላይፉና ኢኮኖሚክ ፌኖሜናው አንድ አይነት አይደለም ማለት ነው። ስለዚህ the topography of what the Ethiopians have affects the distribution of the soil type. Yes, we have said. Then the other one vegetation types and distribution. Yeah. For example, the vegetation types and distribution found in the Samian mountains differ in the Afar depression, or it is differ in Dankal depression, or it differ in the Afar triangle, or the Chobahar, or it is differ in the Matama, whatever. Yeah. The other one is it have its own effect on the socio-cultural aspects here, and also the climate condition. እንግዲህ የክላይሜት ኮንዲሽኑ የኤሌቬሽን ዲፈረንስ ካለ የክላይሜት ኮንዲሽኑም የተለያየ ማለት ነው። ስለዚህ ለምሳሌ የኢትዮጵያን አግሮ ክላይማቲክ ኮንዲሽን ደጋ፣ ወይና ደጋ፣ ቆላ፣ በረሃ እያልን የምንከፋፍልበት በምኑ መሰረት ነው? ዘ ክላይሜት ኮንዲሽኑን መሰረት በማድረግ ነው ማለት ነው። ስለዚህ therefore when there is a great diversity is there in terms of elevation, so there will be the existence of different types of climate conditions will be there. If there is a different types of climate conditions, then there will be the existence of different types of wildlife and economic phenomena are there. For example, in Afar regions, then the economic activities is directly depending on the pastoralist or the pastoral. And in the central part of Ethiopia or the highland part of Ethiopia, then their economic activity will be depending on the rainfed agriculture. So there is a difference in terms of the economic perspective of from the highlands and the lowland. Having saying this, እንግዲህ most of the country our country Ethiopia is consists of what እንግዲህ ኢትዮጵያ የተለያዩ አይነት ፕላቶች የሚገኝባት ቦታ ሀገር ነች። ሃይ ማውንቴን ሬንጅ ያለበት ነው። then source of many rivers and streams የተለያዩ ወንዞችና ምንጮች የሚገኙበት ነው። including what the blue nile ወይም አባይ source of blue አባይ እንግዲህ የሚገኘው ኢትዮጵያ ውስጥ ነው። then it is comparatively large share of water resources in Africa እንግዲህ ከአፍሪካ ሀገሮች በወተር ሼር በማድረግ ስፔሻሊ ወደ ሜዲትራኒያን ሀይቅ ወደሚገቡት ወንዞች ወይም ውሃዎች ውስጥ በአብዛኛው ሼር የሚደረገው ከኢትዮጵያ የሚሄደው ነው ማለት ነው። ስለሆነ በዚህ ምክንያት then ኢትዮጵያ ምን ትባላለች? it is water tower of East Africa ወይም የምስራቅ አፍሪካ የውሃ ማማ ትባላለች። በምን ምክንያት? የተለያዩ ፕላቶች በመኖሩ፣ የተለያዩ ማውንቴኖች በመኖሩ። እነዚህ የተለያዩ ማውንቴን መኖሩ ደግሞ it is a source of many great rivers and streams. So that Ethiopia is known as by the water tower of East Africa. እንግዲህ taking the 100 meters for the highland lowland demarcation እንግዲህ highland lowland ብለን ዲማርኬሽኑ ወይም ባውንደሪውን ለማስቀመጥ በአብዛኛው እስከ 1000 ሜትር ኮንሲደር እናደርጋለን ወይም እስከ 1500 አካባቢ ኮንሲደር ልናደርግ እንችላለን። ምክንያቱም ከ500 እስከ 1500 ያሉት በሙሉ ምን ይባላሉ ማለት ነው? እነዚህ ቆላማ አካባቢዎችም ስለሚኖሩ ማለት ነው። ዘንድ ይሄን ኮንሲደር በማድረግ እንግዲህ ኢትዮጵያን ሃይላንድ እና ሎላንድ ብለን እንከፍለዋለን። እንግዲህ ይሄ ሃይላንድ ፓርቱ ምን አይነት ካራክተሪስቲክስ አለው ወይም ምን አይነት የመገለጫ አለው የሚለውን እናያለን። እንግዲህ the general characteristics of the Ethiopian highlands are the first one is moderate and high amount of water rainfall.
So in terms of what the rainfall amount, then there will be the extent of what more than 600 millimeters per area. ስለዚህ ሞዴሬት እና ሃይ አማውንት ኦፍ ሬንፎል አንዳንድ አካባቢ በጣም ሞዴሬት የሆነ አንዳንድ አካባቢ ደግሞ በጣም ከፍተኛ የሆነ የዝናብ መጠን የሚገኝበት ነው ማለት ነው። ዘን ሌላኛው ሎወር ሚን አኑዋል ቴምፕሬቸር እንግዲህ ቴምፕሬቸር ስናየው እንግዲህ ዝቅተኛ ነው ማለት ነው። ስለዚህ ይህ ሬንፈሉና ቴምፕሬቸሩ ለሰው ለመኖር ወይም ለኢኮኖሚክ አክቲቪቲስ it creates a conducive environment. Therefore the climate is favorable for biotic life. እንግዲህ ክላይሜት ስንል እንግዲህ የዝናብ መጠኑንና የቴምፕሬቸሩን የሂዩሚዲቲውን ክላውድ ከቨሩን እነዚህም በማየት ዘንድ ይሄ ሃይላንድ ፓርቱ እንግዲህ it is favorable for biotic life ወይም ህይወት ላለው ነገር ተስማሚ አካባቢ ነው ማለት ነው። ዘን ሬንፊድ አግሪካልቸር ኢዝ ፖሲብል እንግዲህ ይሄ በጣም አንዱሌቲንግ ፓርት በመሆኑ ወይም ሪጅድ ቶፖግራፊ በመኖሩ በአብዛኛው ምንድነው ሬንፊድ አግሪካልቸር ነው ፖሲብል ወይም በአብዛኛው ፕራክቲስ የሚደረገው ዝናብን ጠብቆ ነው የሚታረሱ ነገሮች በሙሉ ዝናብን መሰረት በማድረግ ነው ወይም ዝናብን እየጠበቀ ነው ማለት ነው። ዘን ኢትስ ፍሪ ፍሮም ትሮፒካል ዲዚዝ እነዚህ ምክንያቱም በአብዛኛው እነዚህ የቴምፕሬቸር እና የሬንፈል አማውንቱ ለትሮፒካል ዲዚዝ ወይም ለዚህ ትሮፒካል ወረርሽኝ በሽታዎች ለዛ ተስማሚ አይደለም ማለት ነው። ላይክ ለምሳሌ ለወባ ትንኝ፣ ለቢጫ ወባ፣ ለኮሬላ it is free from these types of tropical diseases. Then another one is attractive for human habitation and densely settled. እንግዲህ በጣም ለአይን ሳቢ የሆኑ ቦታዎችና ቦታዎች የሚገኙበትና እንዲሁም ደንስሊ ሴትልድ ማለትም በህዝብ ተጠጋግቶ የሚኖርባቸው አካባቢዎች ናቸው ማለት ነው። ምክንያቱም ይሄ ኮንዱሲቭ ኢንቫይሮንመንት ስላለው ለመኖርም ለተለያየም ነገር ተስማሚ በመሆኑ በአብዛኛው ህዝቡ ተጠጋግቶ የሚኖርበት ስለሆነ then it is densely populated area ነው ብለን ካራክተሪስቲኩን መናገር እንችላለን ማለት ነው። then the other one is the cumulative effect of what all this is that like the general characters of what the Ethiopian highlands, then the highlands have been a significant throughout the Ethiopian history in the economy, ካልቸር ኤንድ ፖለቲካል ላይፍ ዋዝ ዘ ፒፕል እንግዲህ በአብዛኛው የህዝብ አሰፋፈሩም እዚያ አካባቢ ነው በጣም ተጠጋግቶ የሚኖርበት ኢኮኖሚውም እዚያ አካባቢ ነበረ። መጀመሪያ ህዝቡም ሰፍሮ የሚገኘው እዚያ አካባቢ ስለሆነ ዘን ኢትዮጵያን ሂስትሪ ስናወራ ኢኮኖሚውና ካልቸራል እና ፖለቲካል ላይፉን በምናወራበት ሰዓት ዘን እዚህ ሃይላንድ ፓርት ኦፍ ኢትዮጵያን ነው ኮንሲደር ወይም እንደ ሪፈረንስ ተጠቅመን የምናወራው ማለት ነው። then it is significant global environmental importance as being the source of what some important transboundary rivers like the Abay river እንግዲህ ትራንስባውንደሪ ሪቨሮች የሚገኙበት የሚነሱበት እነዚህ ታላልቅ ወንዞች የሚገኙበት ወይም የሚነሱበት እዚህ ሃይላንድ ፓርት ኦፍ ኢትዮጵያ በመሆኑ የራሱ የሆነ significant global environmental importance አለው ማለት ነው። ይህ ሴንትራል ፓርት ኦፍ ኢትዮጵያ or the highland part of ኢትዮጵያ ኤሊቬሽኑ ከ1000 ወይም ከ1500 በላይና በላይ የሆኑት አካባቢዎች ማለት ነው። then host a wide variety of what flora and fauna that are rich in biodiversity እንግዲህ ይህ ሃይላንድ ፓርት ኦፍ ኢትዮጵያ ኮንዱሲቭ ኢንቫይሮንመንት አለው ብለናል in terms of what temperature and rainfall። ስለዚህ የተለያዩ አይነት እንስሳትና እጽዋት የሚገኙበት አካባቢ ነው ማለት ነው። በሌላ በኩል ደግሞ ይሄ ሎውላንድ አካባቢውን ስናይ ደግሞ ዘን ኦልሞስት ወደ 44% ኦፍ ዘ ካንትሪ ሎውላንድ ፓርት ነው ማለት ነው። ስለዚህ ይሄ ሎውላንድ ፓርት ደግሞ የራሱ የሆነ ካራክተሪስቲክስ አለው ወይም መገለጫ አለው ማለት ነው። የመጀመሪያው ምንድነው ፊዮር አማውንት ኦፍ ዋት ሬንፈል ኤንድ ሃይ ቴምፕሬቸር። ስለዚህ ዝቅተኛ የሆነ የዝናብ መጠንና ከፍተኛ የሆነ የሙቀት መጠን አለው ማለት ነው። ቱ ኤክስትሪም ነው። ዝናብ እጥረት አለ ዘን ከፍተኛ የሆነ ቴምፕሬቸር ደግሞ አለ ወይም ሙቀት አለ ማለት ነው። therefore then this low rainfall and high amount of temperature have resulted for the prevalence of tropical disease። ስለዚህ እነዚህ ለወባ ትንኝ፣ ለኮሌራ፣ ለተለያዩ በሽታዎች ተጋላጭ እንሆናለን ማለት ነው። ምክንያቱም ይሄ ሬንፈል እና ቴምፕሬቸሩ ለመራባት ለነዚህ ለትሮፒካል ዲዚዝ ላይክ ወባ እና ለመሳሰሉት ዲዚዝ መራባት እና ለመኖር ምቹ ሁኔታ ስለሚፈጥር then there is the existence of what prevalent disease. then the other one is lower population density እንግዲህ የህዝብ ጥግግቱን በምናይበት ሰዓት በጣም ተራርቆ የሚኖርበት ነው ማለት ነው። ለምሳሌ አፋር አካባቢ ወይም ሶማሌ፣ ጅጅጋ፣ ኦጋዴን አካባቢ በምንሄድበት ሰዓት የህዝቡ አሰፋፈር በጣም ተበታትኖ በትንሽ ሰዎች በጣም ብዙ ኤሪያን ከቨር አድርገው የሚኖርበት ነው። ምክንያቱም
አግሪካልቸር ኢንተንሲቭሊ ስለማይጠቀሙ ዘን ኢኮኖሚክ አክቲቪቲያቸው ደግሞ በአብዛኛው ምንድነው ኖማዲክ በመሆኑ ወይም ከብት በማርባት ስለሚሉ then there is a low population density or there is sparsely populated region እንለዋለን ማለት ነው። then the other one is nomadic and semi nomadic economic activities are there እንግዲህ በአብዛኛው ከብት በማርባትና እንዲሁም አንዳንዴ ደግሞ የተወሰነ ከብት እያረቡ ጎን ለጎን ደግሞ የአግሪካልቸራል አክቲቪቲም የሚጠቀሙበት ሁኔታ አለ ማለት ነው። then vast plains lands favorable for irrigation agriculture along the lower rivers basin እንግዲህ በአሁኑ ሰዓት ሬንፊድ አግሪካልቸር በጣም የራሱ የሆነ ከፍተኛ የሆነ ችግር እየመጣበት ስለሆነ ምክንያቱም ይሄ ሃይላንድ ፓርት ኦፍ ኢትዮጵያ it is vulnerable to soil erosion በመኖሩ በጣም መሬቱ እየተራቆተ ወይም soil erosion በጣም ከፍተኛ ስለሆነ የአፈር ለምነቱ እየቀነሰ ስለሄደ ዘን የሃይላንድ ፓርት ኦፍ ኢትዮጵያ ምርትና ምርታማነቱ እየቀነሰ ነው። ስለሆነ ይሄኛው በአሁኑ ሰዓት ትኩረት ተሰጥቶ እየተሰራበት ያለ ኢሪጌሽን አግሪካልቸር ነው። ይሄ ኢሪጌሽን አግሪካልቸር ደግሞ በአብዛኛው ፖቴንሻሊቲ ያለው የት አካባቢ ነው? ሎውላንድ ፓርት አካባቢ ነው ማለት ነው። ምክንያቱም land is what it is a plain area then when you are using of water irrigation as a source of waters or rivers as a source of irrigation then we can increase the agricultural production and productivity ስለዚህ በአብዛኛው አሁን these lowland areas have high potential zones for irrigation agriculture so እንግዲህ እዚህ ጋር ምናየው ምንድነው since we are classifying of what the Ethiopian elevation or Ethiopian physiography into different categories like the western highland in lowland, the southeastern highlands in lowland and the rift valley region then to say this one then we have to classify the elevation value for the country Ethiopia እንግዲህ ይሄ the elevation value የኢትዮጵያ እንግዲህ elevation categorize እናደርገው በረሃ ቆላ ወይና ደጋን ሃይ ደጋና ውርጭ ብለን ክላሲፋይ እናደርጋለን። አክቹአሊ ይሄ ክላሲፊኬሽን በተለያየ ሊተሬቸር ወይም በተለያየ ሶርስ የተለያየ ሊሆን ይችላል። ኤኒዌይ ግን በኢትዮጵያ ኬዝ በአብዛኛው የምንጠቀምበት ይሄን ነው። ስለዚህ ይሄ ምንድነው አሁን ይሄ ኤሌቬሽን ሬንጁ ዘን ከ3700 ሜትር በላይ ያሉ እነዚህ በጣም ውርጭ የምንላቸው ነው። ዘን ሃይ ደጋ የምንለው ደግሞ ከ3200 እስከ 3700 የሚሆነው ነው። ዘን ደጋ የምንለው ደግሞ ከ2300 እስከ 3200 ዘን ወይና ደጋ ከ1500 እስከ 2300 ዘን ቆላ ከ500 እስከ 1500 ዘን በረሃ የምንለው ደግሞ ከ500 በታች ነው። ስለዚህ ይህን ክላሲፊኬሽን ማድረጋችን እንግዲህ የተለያየ አይነት ኢምፕሊኬሽን አለው ማለት ነው። ዘን መጨረሻ ላይ የምናየው the impact of this different physiographic division or topographical division on socio-economic and biophysical environment የሚለው በዚህ ምክንያት ነው ማለት ነው። ስለዚህ የኢትዮጵያን ክላሲፊኬሽን ወይም የኢትዮጵያን ፊዚዮግራፊክ ዲቪዥን ክላሲፋይ የምናደርገው ምንን መሰረት በማድረግ ነው ማለት ነው? the elevation value ወይም የኤሌቬሽን ወይም ከፍታን መሰረት በማድረግ ነው ማለት ነው። እንግዲህ following the structural division brought about by the geological process of the Cenozoic era the three major physiographic units can be identified in our country Ethiopia. These are the western highlands and lowland, the southeastern or eastern highlands and lowlands and the third one is the rift valley region ብለን በሶስት እንከፍለዋለን ማለት ነው። ምንን የኢትዮጵያን ቶፖግራፊ ወይም የኢትዮጵያን መልክዓ ምድር በሶስት እንከፍለዋለን ማለት ነው። እንግዲህ የመጀመሪያው ምንድነው the western highlands and lowland እንግዲህ ይሄ the western highland and lowland ምንለው ምንድነው this physiography unit includes all the areas of west of the rift valley to the western part እንግዲህ ይሄኛው western highland እና lowland ምንለው it is found in the west part of the rift valley እንግዲህ rift valley ምንለው ምንድነው ከኖርዝ ኢስት ወደ ሳውዝ ኢስት ያለ ሪጅን ነው ማለት ነው። ስለዚህ ከአፋር ከላይ ከሰሜን ጀምሮ ወደ ደቡብ ምዕራብ በኩል ያለውን በሙሉ ከሪፍት ቫሊ በስተምዕራብ በኩል የሚገኘው ምንለዋለን ዌስተርን ሃይላንድ እና ሎውላንድ እንለዋለን ማለት ነው። then it extends from the north to south encompassing nearly the whole western half of what Ethiopia እንግዲህ ከኖርዝ ከሳውዝ ነው ከቨር የሚያደርገው except the rift valley region ከሪፍት ቫሊ በዌስተርን አቅጣጫ ሆኖ ከትግራይ ጫፍ እስከ ደቡብ ጫፍ ያለውን በሙሉ ምንለዋለን ዌስተርን ሃይላንድ እና ሎውላንድ ብለን እንከፍለዋለን ማለት ነው። እንግዲህ ዌስተርን ሃይላንድ እና ሎውላንድ
then it accounts 44% of what the area of the country or Ethiopia እንግዲህ ካለው ከቆዳ ስፋት የኢትዮጵያን ቆዳ ስፋት 44% ዌስተርን ሃይላንድ እና ሎውላንድ ውስጥ የሚካተት ነው ማለት ነው። then in the east then the western escarpment of the rift valley bound it እንግዲህ ይሄን በኢስተርን ወይም በምስራቅ በኩል ይሄን ዌስተርን ሃይላንድ እና ሎውላንድ በምን ተዋስኖ ይገኛል ማለት ነው? በሪፍት ቫሊ ስካራፕመንት። እንግዲህ ስካራፕመንት ስንል ሎንግ ስቴፕድ ስሎፕ ማለት ነው። ስለዚህ በዚህ ይዋሰናል ማለት ነው። ዘን እንግዲህ በስተ ምዕራብ በኩል ደግሞ it is what the elevation value is what gradually descending in altitude until it merges into the western foothills and lowland areas which are found in around the border of what Sudan and South Sudan ስለዚህ መጨረሻ ይሄ ሎውላንድ የሚገኘው ደግሞ ቦርደር ኦፍ ሱዳን እና ሳውት ሱዳን ላይ የሚገኘው ነው። ስለዚህ በዚህ በቦርደር አካባቢ የሚገኙት ኤሪያዎች ምንድናቸው? ሎውላንድ ኤሪያ ናቸው። ዌስተርን ሎውላንድስ ብለን የምንከፍላቸው ማለት ነው። then this region is further divided into 4 regions of what the highlands and 4 regions of what the lowland እንግዲህ እነዚህ ደግሞ የኢትዮጵያን ዌስተርን ሃይላንድ እና ሎውላንድ በሁለት እንከፍለዋለን። ዌስተርን ሃይላንድ እና ዌስተርን ሎውላንድ ብለን እነዚህ ዌስተርን ሃይላንድ በአራት እንከፍላቸዋለን። የመጀመሪያው ዘ ቲግሪያን ፕላቶ፣ ሁለተኛው ዘ ኖርዝ ሴንትራል ማሲፍ፣ ዘ ሸዋን ፕላቶ ኦር ዘ ሴንትራል ሃይላንድ ኤንድ ዘ ሳውዝ ዌስተርን ሃይላንድ ብለን እንከፍላቸዋለን። ምኖችን? ዌስተርን ሃይላንዶችን ማለት ነው፣ ወይም እነዚህ ከፍተኛማ ቦታዎች ማለት ነው። ዘን ዌስተርን ሎውላንድ የምንለው ደግሞ ዘን አጌን በአራት እንከፍለዋለን። ተከዜ ሎውላንድ ኖርዘርን ፓርት ኦፍ ኢትዮጵያ የሚገኘውን ማለት ነው። ዘን አባይ ዲንደር ሎውላንድ፣ ዘን ዘ ባሮ ሎውላንድ ኤንድ ዘ ጊቤ ኦሞ ሎውላንድ ብለን በአራት እንከፍለዋለን ማለት ነው። እንግዲህ የመጀመሪያው ዘ ዌስተርን ሃይላንድ ውስጥ እንግዲህ በአራት እንከፍለዋለን ብለናል። የመጀመሪያው እንግዲህ ዘ ቲግሪያን ፕላቶ ነው። ይህ የቲግሪያን ፕላቶ ዘን ኢት ኤክስቴንድስ ፍሮም ዘ ተከዜ ጎርጅ ኢን ዘ ሳውዝ ቱ ዘ ሴንትራል ኤርትራን ሃይላንድ። እንግዲህ ይሄ ከተከዜ ወንዝ ጀምሮ እስከ ኤርትራ እስከ ሴንትራል ፓርት ኦፍ ኢትዮጵያን ከቨር የሚያደርግ ነው ማለት ነው። ስለዚህ ይሄ የቲግሪያን ፕላቶ ኢት ኢዝ ሴፓሬትድ ፍሮም ዘ ኤርትራን ፕላቶ ባይ ዘ መረብ ሪቨር። እንግዲህ በናቹራል ባውንደሪ ሆኖ የሚያገለግለው የኢትዮጵያና የኤርትራ ምንድነው? መረብ ሪቨር ነው። ስለዚህ ይሄ ትግሪያን ፕላቶ ደግሞ it is separated by this መረብ river in the from the Tigray to the highland parts of what the Eritrea. Then it lies to the southeast of what the upper course of what the መረብ river and to the north east of what the ተከዜ river. ስለዚህ በመረብ ሪቨር እና በተከዜ ሪቨር መካከል የሚገኝ ቦታ ነው። ስለዚህ ይህን በዚህ መሀል የሚገኘው ቦታ ዘን 13% of the area cover ያደርጋል ማለት ነው። then it is an elongated highlands with most of the land being in between 1000 to 2000 meters above sea level። እንግዲህ በዚህ የትግራያን ፕላቶ ውስጥ እንግዲህ በጣም ከፍተኛ የሆነ ቦታ አይታይበትም። ነገር ግን ኢሎንጌትድ የሆኑ በጣም ትናንሽ ተራራው ወይም መካከለኛ ተራራዎቹ ነው በጣም ኢሎንጌትድ ወይም በአብዛኛው ተራራማ የሆነ አፕስ ኤንድ ዳውንስ ያለበት ቦታ ነው ማለት ነው። ስለዚህ ኢሊቬሽናቸው ከ1000 እስከ 2000 ሜትር በላይ ነው። በአብዛኛው ከ1000 እስከ 2000 ሜትር አካባቢ የሚደርሱ ሆኖ በጣም በዚህ ውስጥ የሚገኝ በጣም ብዙ አይነት ተራራዎች የሚገኙበት ነው ማለት ነው። ይሄ የትግራያን ፕላቶ እንግዲህ ይሄ ዘ ቲግሪያን ፕላቶ ዘን ዘ ራይት ባንክ ትሪቢዩታሪስ ኦፍ ዋት ዘ ተከዜ ድሬንስ ዚስ ፕላቶ የስ እንግዲህ ሎንግ ፔሪድ ኦፍ ዋት ዲኑዴሽን ሃዝ ክሬትድ ዘ ኤግዛምፕልስ ኦፍ ዋት ዲፈረንት ፊቸርስ። እንግዲህ denudation and penaplanation was takes place during the Paleozoic era, so that denudations have resulted for the existence of what different types of what features like granite hills. እነዚህ የተለያዩ ተራራዎች ወይም የተለያዩ ሂሎች የሚገኙበት ቦታ ነው። ዘንድ ሪጅድ ቶፖግራፊ ወይም በጣም ወጣ ገባ ያለ ቶፖግራፊ የሚገኝበት ነው። እንዲሁም የተለያዩ አይነት አምባዎች የሚገኙበት ነው ማለት ነው። then there are high mountains in this plateau with elevation of over 3000 meters. እንግዲህ በአብዛኛው ይሄ ምን ብለናል? ከ1000 እስከ 2000 ሜትር አበብ ሲ ሌቭል የሚገኙ ናቸው በአብዛኛው። እንዲሁም ደግሞ የተወሰኑ ተራራዎች ደግሞ ከ3000 ሜትር እና ከዛ በላይ የሚገኙ ተራራዎች የሚገኛሉ ማለት ነው በዚህ በቲግሪያን ፕላቶ። የመጀመሪያው ማውንት ጽበት ወደ 3988 ሜትር አበብ ሲ ሌቭል ወይም ከባህር ጠለል በላይ
3988 ሜትር ከፍታ አለው ማለት ነው። ዘን ማውንት አምባልጌ የምንለው ደግሞ 3291 ሜትር አበብ ሲ ሌቭል ይገኛል። ዘን ማውንት አሲምባ 3248 ይገኛል ማለት ነው። ስለዚህ ይህ ትግራይ ፕላቶ በአብዛኛው ምንድነው ካራክተሪስቲኩ በጣም ከፍተኛ የሆነ ቦታዎች የማይገኙበት ነገር ግን መካከለኛ የሆኑ ኤሊቬሽን ያላቸው ቦታዎች የሚገኙበትና በጣም ብዙ ሪጅድ ቶፖግራፊ የሚገኝበት ነው። ኤሊቬሽኑ ግን ከ1000 እስከ 2000 ሜትር አበብ ሲ ሌቭል የሚገኙ ናቸው ማለት ነው። እንዲሁም በተጨማሪም በዘ ፌመስ ሞናስተሪ አት ደብረ ዳሞ ኦር ቴብል ላንድ ዛት ካን ቢ ኦንሊ ቢ ክላምፕድ ባይ ሮፕ ኢዝ ፋውንድ ኢን ዘ ትግራይ ፕላቶ። እንግዲህ ደብረ ዳሞ የምንለው ቴብል ላንድ ወይም ፕላቶ የሚገኘው እዚህ ትግራይ ፕላቶ ነው ማለት ነው። ዘን በሁለተኛ ደረጃ የምናየው ደግሞ ከዌስተርን ሃይላንድ ፓርት ዋን ኢዝ ዊ ሃቭ ሴድ ዛት ዘ ትግራይ ፕላቶ ዘን ዘ ሰከንድ ዋን ኢዝ ዘ ኖርዝ ሴንትራል ማሲፍ ዘ ኖርዝ ሴንትራል ማሲፍ። ይሄ እንግዲህ ኖርዝ ሴንትራል ማሲፍ የምንለው ከትግራይ ፕላቶ ቀጥሎ የሚገኘው ማለት ነው። ዘን ኢት ኢዝ ዋት ኢት ኢዝ ዘ ላርጀስት ኢን ዘ ዌስተርን ሃይላንድ። እንግዲህ ካሉት ከዌስተርን ሃይላንድ ፓርቶች ትልቁ ሴንተር ኖርዘርን ሴንትራል ማሲፍ ነው። ዘን ማች ኦፍ ኢት ኢዝ ኖርዘርን ኤንድ ሳውዘርን ሊሚትስ ፎሎውድ ባይ ዘ አባይን ተከዜ ጎርጅስ። እንግዲህ ይሄ በተከዜ ጎርጅ እና በአባይ ጎርጅ ተዋስኖ የሚገኝ ነው። ይሄ ኖርዝ ሴንትራል ማሲፍ ሴንትራል በአብዛኛው ሴንትራል አይደለም ወደ ኖርዝ የተጠጋ ነው ማለት ነው። ስለዚህ የትግራይ ፕላቶ ወይም የተከዜ ሪቨር እንደጨረስነን ይሄ ኖርዝ ሴንትራል ማሲፍ እናገኛለን። እሱ እንደጨረስነን ደግሞ አባይ ጎርጅ እናገኛለን ማለት ነው። በዚህ በአባይ ጎርጅና በተከዜ ጎርጅ መካከል የሚገኝ ነው ማለት ነው ይሄ። ስለሆነም ይሄ በዚህ አካባቢ ይሄ ሪጅን ወይም ኖርዝ ሴንትራል ማሲፍ የሚያጠቃልላቸው እንግዲህ the topography or the landforms which are found in the ጎንደር ወሎ and ጎጃም ማሲፍ። እንግዲህ በወሎ በጎጃም እና በጎንደር የሚገኙት ቶፖግራፊ በሙሉ በዚህ በኖርዝ ሴንትራል ማሲፍ ውስጥ ኮንሲደር ይደረጋሉ ማለት ነው። እንዲሁም ይሄ ኖርዝ ሴንትራል ማሲፍ ይሄ ጣናንና ዙሪያው ነው ይሄ ዝቅተኛ ቦታዎችን ወይም ይሄ ፕሌን ኤሪያዎችንም የሚያካትት ነው። ላይክ ፎገራ ኤንድ ደምቢያ ፕሌን ኤሪያዎችንም የሚያካትት ነው ማለት ነው። እንግዲህ out of the 26 mountain peaks with the altitude of more than 4000 meter above sea level in ኢትዮጵያ እንግዲህ በኢትዮጵያ ከ26 ተራሮች በላይ 4000 እና ከዛ በላይ ኤሊቬሽን አላቸው ማለት ነው። ከነዚህ ውስጥ 19ኙ ማውንቴኖች በዚህ ውስጥ ይገኛሉ ማለት ነው። በኖርዝ ሴንትራል ማሲፍ ወይም በጎንደር በወሎና በጎጃም ውስጥ የሚገኙ ናቸው ማለት ነው። ዘን ከነዚህ መካከል እንግዲህ በጎንደር በወሎና በጎጃም ከሚገኙ ተራራዎች መካከል በከፍተኛ ኤሊቬሽን ወይም በከፍተኛ ኤሊቬሽን ያላቸው ቦታዎች በአራት ክላሲፋይ ወይም በአራት ዲቪዥን ልናያቸው እንችላለን። የመጀመሪያው ኢን ዘ ሰሜን ማውንቴን ሲስተም ያው በሰሜን ተራራዎች ወይም በሰሜን ማውንቴን ሲስተም ውስጥ የሚካተቱ ላይክ ማውንት ራስ ዳሽን እንግዲህ ዘ ሃይስት ፒክስ ኢን ዘ ኖርዝ ሴንትራል ማሲፍ ኢዝ ዋት ዘ ራስ ዳሽን ማውንቴን ነው። ሁለተኛው ደግሞ ወይም ራስ ዳሽን ማውንቴን 4620 ሜትር አበብ ሲ ሌቭል ከፍታ አለው ማለት ነው። ዘን ማውንት ወይነበር ዘን ዛዘራይዝ ማውንት ቅዱስ ያሬድ ዘን ማውንት በዋይት then these are the elevated values or the elevation areas which are found in the Semian mountain system. The second one is in the Debra Damo mountain system. We know that Mount Guna is what? It is the highest peak in this one. Then in the Wollo, then Mount Abuna Yusuf is the highest in the last highlands of the Wollo, and in Choche mountain system like in the Goja, then Mount Brhan is found in the Choche mountain systems in Gojam, especially in East Gojam. ሌላኛው እንግዲህ ሶስተኛው እንግዲህ ዘ ሸዋን ፕላቶ ነው ወይም ዘ ሴንትራል ሃይላንድ። ይሄ ደግሞ ሴንትራል ሃይላንዱን ከቨር የሚያደርግ ነው ማለት ነው። ዘ ሸዋን ፕላቶ ወይም ዘ ኖርዝ ሴንትራል ሃይላንድ። ይሄ ማለት ምን ማለት ነው? ዘ ትግራይ ፕላቶ አለ፣ ዘ ኖርዝ ሴንትራል ማሲፍ አለ፣ ከሱ ቀጥሎ የሚገኘው ዘ ሸዋን ፕላቶ የምንለው ማለት ነው። So it is bounded by the Rift Valley in the east and the southeast. እንግዲህ ይሄ the ሸዋን ፕላቶ የሚዋሰነው በኢስት በሪፍት ቫሊ ይዋሰናል። እንዲሁም በሳውዝ ኢስት
ሪፍት ቫሊ ይዋሰናል ማለት ነው። እንዲሁም አባይ ጎርጅ ኢን ዘ ኖርዘርን ኤንድ ዘ ዌስት ፓርት እንግዲህ ከአባይ ጎርጅ ካለቀ በኋላ ነው ይሄ ሸዋን ፕላቶ የሚለው ማለት ነው። ወይም ይሄ ጎጃም እንዳለቀ ወደ ሸዋን ፕላቶ ወይም ወደ ሴንትራል ሃይላንድ ይሄዳል ማለት ነው። ዘን ኢን ዘ ኦሞ ጎርጅ ኢን ዘ ሳውዝ ኤንድ ዘ ዌስት ፓርት ደግሞ በኦሞ ጎርጅ ተዋስኖ ይገኛል ማለት ነው። እንግዲህ with only 11% of the area of what the whole physiographic regions the Shuan Plateau is the smallest of the western highland እንግዲህ ካሉት ከሃይላንድ ፓርቶች ዘንድ the smallest one is what it is the Shuan Plateau or the central highlands is the smallest እንግዲህ forms water divided for 3 rivers እንግዲህ ይሄ the Shuan Plateau ለተለያዩ ሪቨሮች ገባር በመሆን ያገለግላል ማለት ነው። meaning that the different rivers are drained from these highlands and they are merging to different rivers like the Abay, Omo and Awash river እንግዲህ ወደ አባይ ወደ ኦሞ እና ወደ አዋሽ ለሚፈሱ ወንዞች ገባር ነው ወይም water divided ነው ወይም water ከዚህ እየተነሳ ወደ እነዚህ ወንዞች እንዲገቡ የሚያደርግ ነው ማለት ነው። then the highest mountains in the Shuan Plateau is the first one is the Abuye Meda. Therefore Abuye Meda is the highest peak in the Shuan Plateau or the central highlands and the second one is Mount Guraye in the southern which is 3721 meters above sea level cover የሚያደርግ ነው ማለት ነው። ሌላኛው እንግዲህ the south western highland ምንለው ነው ማለት ነው። እንግዲህ ትግራያን ፕላቶ ዘን ኖርዝ ሴንትራል ማሲፍ ከዛ ቀጥሎ ሴንትራል ፓርት ኦፍ ኢትዮጵያ the Shuan Plateau ያ እንዳለቀ ወደታች ደግሞ ወደ ሳውዘርን ፓርት the south western highland ይገኛል ማለት ነው። then this physiographic subdivision consists of the following highlands እንግዲህ ሳውዘርን ዌስተርን ሃይላንድ ምንድነው በወለጋ አካባቢ በኤሊባቡር በጅማ በከፋና በጋሞ ጎፋ አካባቢ የሚገኙ ተራራዎችንና ወይም ላንድ ፎርሞችን የሚያካትት ነው ማለት ነው። እንግዲህ የመጀመሪያው ትግራይ ፕላቶ ስንል ወደ ትግራይ አካባቢ ያሉትን የሚያካትት ነው ማለት ነው። ዘን ሁለተኛው ደግሞ ወደ ኖርዘርን ሴንትራል ማሲፍ ስንል ደግሞ ወደ ጎንደር ወደ ወሎና ጎጃም አካባቢ ያሉትን የሚያካትት ነው ብለናል። እንዲሁም the Shuan Plateau የምንለው ደግሞ በአብዛኛው ይሄ ሴንትራል ፓርት ኦፍ ኢትዮጵያን ከቨር የሚያደርግ ነው ብለናል። እንግዲህ መጨረሻው ደግሞ ሳውዝ ዌስተርን ሃይላንድ የምንለው ደግሞ ላንድ ፊቸሮቹ ወይም ቶፖግራፊዎቹ በወለጋ በኤልባቡር በጅማ በከፋና በጋሞ ጎፋ የሚገኙትን ነው ማለት ነው። then this region is separated from the adjacent highlands by the Abay and the Omo river valley. Then it extends from the Abay gorge in the north to the Kenya border of what the ጨው ባህር in the south እንግዲህ ይሄኛው እስከ ጨው ባህር ድረስ ወይም እስከ ኢትዮጵያ ቦርደር ከቨር የሚያደርግ ነው። እንግዲህ የኢትዮጵያ ቦርደር መጨረሻው ወደ ኬንያ ላይ ጨው ባህር የሚገኛል ማለት ነው። ስለዚህ ከጨው ባህር ጀምሮ እስከ አባይ ጎርጅ ድረስ በኖርዘርን በኩል እስከ አባይ ጎርጅ ድረስ በዛ መካከል የሚገኝ ነው ማለት ነው ሳውዝ ዌስተርን ሃይላንድ የምንለው። እንግዲህ this southern western highlands then it accounts for 22.7% of the area of the region እንግዲህ ከዚህ ሪጅኑ ወይም ከዌስተርን ሃይላንዱ 22%ን ከቨር የሚያደርግ ነው። then the region is the second largest in the western highlands then about 70% of its area lies within 1000 to 2000 meters above sea level እንግዲህ በአብዛኛው እነዚህ በዚህ በወለጋ በኢሊባቡር በጅማ በከፋና በጋሞ ጎፋ የሚገኙ ኤሪያዎቹ በአብዛኛው ኢሊቬሽናቸው ወይም 70% የሚሆኑት ከ1000 እስከ 2000 ሜትር ነው ከፍታቸው ማለት ነው። ስለሆነም ይሄ ሳውዘርን ዌስተርን ሃይላንድ ምን አይነት ካራክተሪስቲክስ አለው ዘን ዌተስት ነው ወይም ይሄ እርጥባማ ወይም ዝናብ የሚበዛበት አካባቢ ነው ማለት ነው። ማለትም በአብዛኛው ለ8 ለ9 ወር ያክል ዝናብ የሚዘንብበት ቦታ ነው ይሄኛው ሳውዝ ዌስተርን ሃይላንድ ወይም በዚህ በወለጋ በኢሉባቡርና በጅማ ከፋ አካባቢ ማለት ነው። ስለዚህ this area south western highlands are it is characterized by the western part in our country Ethiopia and also it have its own existence of a different or diverse ethnic linguistic groups in Ethiopia እንግዲህ በዚህ ብዙ አይነት ሊንጉስቲክ ወይም የተለያዩ አይነት ቋንቋ የሚነገርባቸው ቦታዎች ናቸው። ሌላኛው it is drained by ዳቡስ ደደሳ ባሮ አኮቦ and the Gibi Omo rivers እንግዲህ በዚህ አካባቢ በሳውዝ ዌስተርን ሃይላንድ የሚነሱ የተለያዩ ወንዞች አሉ። እነዚህ ወንዞች ደግሞ ወደ ተለያየ ሪቨሮች ወይም ወደ ሜጀር ሪቨሮች እንዲገቡ የሚያደርጉ ናቸው።
ለምሳሌ ዳቡስ river is raised in the southwestern highlands, then Edessa it is tributaries of the Abay, then Baro እንግዲህ በምዕራብ በኩል የሚገኝ ነው ባሮ ወንዝ ወደ በጋምቤላ በኩል ማለት ነው አኮቦ and ጊቤ ኦሞ rivers are it is a part of what this southwestern highland, then with the height of what 4200 meters above sea level, then Gwe mountain is the highest peak in this physiographic division. እንግዲህ በሁለተኛ ደረጃ የምናየው እንግዲህ ዘ ሳውዘርን ዌስተርን ሃይላንድስ ኤንድ ሎውላንድስ ስንል እንግዲህ ሃይላንድ ፓርቶችን አይተናል። እነሱም ዘ ኖርዝ ሴንተር ዘ ትግራይን ፕላቶ፣ ዘ ኖርዝ ሴንትራል ማሲቭ፣ ዘ ሸዋን ፕላቶ ወይም ሴንትራል ሃይላንድ እና ዘ ሳውዝ ዌስተርን ሃይላንድ ብለን አይተናቸዋል ማለት ነው። ዘን አሁን ደግሞ የምናየው ምንድነው ዘ ዌስተርን ሎውላንድ የሚለውን እናያለን ማለት ነው። እንግዲህ ሳውዘርን ወይም ዌስተርን ሎውላንድ የምንለው ምንድነው? ዘ አር ዘ ዌስተርን ፉት ሂልስ and bordered plains that extend from the western ትግራይ እንግዲህ ከዌስት ትግራይ ተነስተው ወደ ወደ ሳውዘርን ፓርት የሚሄድ ነው ማለት ነው። በአብዛኛው የጠረፋማ ጠረፍ ለጠረፍ ወይም ከትግራይ ተነስተው ወደ ቤንሻንጉል ከትግራይ ተነስተው ወደ ጎንደር፣ ወደ ቤንሻንጉል፣ ወደ ጋምቤላ ወደ ደቡብ አድርጎ የሚሄዱ በጣም ብዙ ኤሪያ ከቨር የሚያደርግ ነው ማለት ነው። ይሄ ዌስተርን ሎውላንድ የምንለው then they makes 11% of what the areas what is physiographic region እንግዲህ ከዚህ ከዌስተርን ሃይላንድ እና ሎውላንድ ፓርቶች then ይሄ ዌስተርን ሎውላንዱ 11% ከቨር ያደርጋል ማለት ነው። then the general elevation ranges between 500 to 1000 እንግዲህ በአብዛኛው ምንድነው ፊዚዮግራፊክ ዲቪዥኑ ከ500 እስከ 1000 ሜትር ከፍታ አላቸው ማለት ነው። ስለዚህ በዚህ ሪጅን ውስጥ እነዚህ ዌስተርን ሎውላንዶች እንግዲህ በስንከፍላቸው ማለት ነው እንከፍላቸዋለን በአራት እንከፍላቸዋለን ማለት ነው። የመጀመሪያው ዘተከዜ ሎውላንድ ወደ ኖርዘርን ፓርት ላይ የሚገኝ ነው ማለት ነው። ዘን አባይ ዲንደር ሎውላንድ የምንለው ደግሞ ወደ ማዕከል አካባቢ የሚገኝ ነው። ዘን ባሮ ሎውላንድ የምንለው ደግሞ አራተኛው ደግሞ ጊቤ ሎውላንድ እንላቸዋለን ማለት ነው። ዘን ፍሮም ዘ ኖርዝ ቱ ዘ ሳውዝ ስናያቸው ማለት ነው። እንግዲህ with the exception of the Baro lowland, then except the Baro lowland, then this region is generally characterized by Abay-Dinder lowland እና ተከዜ lowland, then Gibe Omo lowland, then they are characterized by arid and semi-arid condition, then pastoral or semi-pastoral economic activities dominant in this area, then rain-fed agriculture is more difficult in this area. ስለዚህ ተከዜ ሎውላንድ የምንለው ምንድነው? ይሄ ሰቲት ሁመራና አካባቢውን የመተማን አካባቢ የሚያካትት ነው። ይሄ ተከዜ ሎውላንድ የምንለው ዘን አባይ ዲንደር ሎውላንድ የምንለው ደግሞ አባይ ድሬኔጅ ኤሪያስ ወይም ብሉ ናይል ድሬኔጅ ሲስተም ከቨር የሚያደርግ ነው። ዘን ባሮ ሎውላንድ የምንለው እንግዲህ ኤክሴፕት others western lowlands, then this Baro lowlands are it is the largest and wettest from the western lowland እንግዲህ wettest ወይም እርጥባማ relatively እርጥባማ ኤሪያ ነው ማለት ነው። then it is arid or semi arid climate conditions, then irrigation agriculture is highly visible ነው። እንግዲህ ይሄ ባሮ ሪቨርን በመጠቀም ኢሪጌሽን አክቲቪቲን ለመጠቀም እንችላለን ማለት ነው። ማለትም ፖቴንሻል ዞን ነው ማለት ነው። then ጊቤ ኦሞ ሎውላንድ የምንለው ደግሞ then it is structurally it also belongs to the Rift Valley, but physiographically it is a part of the western lowlands. Yeah. It is an area which is both faults and technical depressions are exist in this area. Therefore this is it's like this one. So next ደግሞ ቻፕተር 3 ላይ ፓርት 2 ይዘን እንመጣለን። አመሰግናለሁኝ። ሰላም ሁኑ።